ተጎጂዎቹ ለእርሶ ምን ሆናቸው? ልጆቼ ሲያመጣው ምን ልካለሁ ብለህ ነው? አንደኛው እዛ ሞቶ እሷ ታናሽ ነው፣ አብሯት የገባው ባለቤቷ ነው። ስለ አራተኛው ሰው የሚያውቁት ነገር ይኖራል? አይ አላውቀውም። እንደው ይህን ያህል ቤተሰቡ ላይ ጉዳት ሊያደርስ የሚችል የሚያውቁት ጠላት ይኖራል? አላውቅም። አሁን ይህ ነው ብዬ የምልህ ነገር የለም። በወጉ ማገናዘብ የሚችልበት ሁኔታ ላይ አይደለም ያለሁት። ብቻ ግድ የማትለኝ ከሆነ ሐዘኔንና ጭንቀቴን ማስታመም ይሻለኛል። አንድ ልጅ የተትረፍልኝ እንጂ ከዛ በኋላ ሌላውን እንደርስበታለን። ስለ ተጠርጣሪ የሚያውቁት ነገር ይኖራል? አላውቅም። ጓደኛቸው እንደነበረች ነው የነገሩኝ። በመሀላቸው ስላለ ጠብ አሊያም ደግሞ? አይ የማውቀው ምንም ነገር የለም። አላውቅም። እኔ በግል ስራዬ ስሮጥ ራይታች ስል ነው ሙሉ ልጆቼ ካልነገሩኝ በስተቀረ በወጉ የልጆቼን ኑኖ አዳር እንኳን የምከታተል አባት አይደለሁም። ስንት ዘመን ለነሱ ስል ለፍቼ ያፈራሁትን ሀብት ለነሱ ብዬ ደክሜ እንደዚህ ጥለውልኝ ሲሄዱ ምን ልል እችላለሁ? እሺ፣ እናመሰግናለን። ለጊዜው ይሄ ይበቃል። ምርመራችንን እየቀጠልን የሚያስፈልጉን መረጃዎች ካሉ መተን እናናግሮታለን። እሺ። ያላችሁበትን ሁኔታ ብንረዳም ለወንጀሉ መሰረት ወሳኝ ስለሆነ ነው የምናስቸግራችሁ። በጣም ይቅርታ። ስምሽን ማን ልበል? ሰላማዊት። ሰላማዊት ማ? ሰላማዊት መንክር። ከተጎጆቹ ጋር ያለሽ ግንኙነት ምንድን ነው? እህቱ ነኝ። የአክሊሉ እህት ፍቅርተ ደግሞ ባለቤቱ ናቸው። አንደኛው ማች የፍቅርተ ወንድም ነው። ሌላኛው ነው ማንነቱን ያላወቅኩት። ስለ ተጠርጣሪዋ የምታውቂው ነገር ይኖራል? ከኮሌጅ ጀምሮ የማይለያዩ ጓደኛሞች ናቸው። ማናማ? ሁሉም ፍቅርተ፣ አክሊሉ፣ አብርሃምና እቺው ሴት። አብርሃም ማን ነው? አብራቸው የተማረ ጓደኛቸው። እና ለዚህ የሚያበቃ በመሀላቸው የተፈጠረ የምታውቂው ወይም የምትጠረጥሪው ነገር ይኖራል? አሁን አንዳንድ ነገሮች አሉ። የምታውቂው ወይም የምትጠረጥሪው ነገር ይኖራል? አሁን አንዳንድ ነገሮች አሉ። ለሁለቱም መረጃ ለመስጠት ጊዜው ገና ነው። የደረሰባቸው ጉዳት ቀላል አይደለም። የደረሰባቸው ጉዳት በጭንቅላታቸው ላይ ስለሆነ ሁኔታውን ለመረዳት የተወሰነ ጊዜ ወስዷል። ለህይወታቸው የሚያሰጋ ነው ዶክተር? እንዳልኩት በእርግጠኝነት ለመናገር አስቸጋሪ ነው። ኤኒዌይስ ለጥሩ ነገር ምንም። ዶክተር እባክህ የምችለውን ነገር አድርገህ እርዳኝ። የወንድ ልጄን አስክሬን ጥዬ ነው የመጣሁት። በአንድ ቀን ሁለት ልጆችን ከማጣ እባክህ የምችለውን ነገር አድርገህ አትርፍልኝ ልጄ። የገንዘብ ችግር የለብኝ፣ እርዳኝ። የሚቻለን ሁሉ እናደርጋለን አባት። ይቅርታ ዶክተር፣ ከተጎጂዎች ውስጥ ራሱን ያወቀ ይኖር ይሆን? ወንዱ በተወሰነ ደረጃ ያውቃል፣ ግን ሙሉ በሙሉ ኮንሽስ ስላልሆነ ሀሉሲኔት ያደርጋል። ሴቷ ግን በፍጹም አታውቅም። እሱን ላናግረው እችላለሁ? በፍጹም። ይቅርታ ዶክተር፣ የሚሆነው አይታወቅም።
ይህንን ያደረግነው ወንጀለኛውን ለመያዝ ያለንን አጋጣሚ እንጠቀም ብለን ነው እንጂ ያሉበት ሁኔታ ይገባናል። ያም ሆነ ይሄ የተሰራ ወንጀል ከፍተኛ ወንጀል ስለሆነ አንድ ወይም ሁለት ጥያቄ ጠይቄ በሚሰጠኝ መልስ ወንጀለኛውን ለመያዝ ይረዳል። ይቅርታ የኔ ጌታ፣ ስለ ሁኔታው በደንብ ተረድቻለሁ። ነገር ግን እንዴት ነው ግማሽ በግማሽ በቅዥትና በእውነታ ውስጥ ነው ያለው? አንደኛ ነገር ምንም አይነት መረጃ ቢሰጥህ ሙሉ በሙሉ ኮንሽስ ስላልሆነ መረጃው አስተማማኝ ሊሆን አይችልም። ከዛ በተጨማሪ ያለበት ሁኔታ ሊያባብሰው ይችላል። ስለዚህ ልፈቅድልህ አልችልም። በቅድሚያ የተጎጂውን ሕይወት ማትረፍ ይቀድማል። ዶክተር፣ አንዲት ፍንጭ ካገኘ በቃ። ዶክተር፣ አይሆንም። የተፈላጊዋ ስም ማን ነው? ራኬብ ደመላሽ። እድሜ? በሀያዎቹ መጨረሻ። መቼ ነው የጠፋችሁ? 24 ሰዓት ሆኗታል። በዛ ላይ እርጉዝ ነች። ትሄዳለች ብዬ ያሰብኩት ቦታ ሁሉ እፈልጋታለሁ። አንተ ምን ዋና? ጓደኛዋ ነኝ፣ ግን ለጊዜው እኔ ጋ ነው የምትኖረው። እንዲህ አይነት ነገር ሲፈጠር ለመጀመሪያ ጊዜ ነው። ፎቶ አይኖርሃል?
አብርሃም እንዴት ሆንክ ልጄ? እንዴት አደር? አገኛት? እንዴት አደር? ያልሄድኩበት ቦታ ይል ሁለት ነፍስ ሆና ሮጣ የማታመልጥ ሰው የት ሄደች ይባላል አንተ? እኔ ደግሞ ሰሞኑን የተሻላት ነበር የመሰለኝ። ስታለቅስ አላየኋት፣ ልብስብስ አድርጋ ገባ ወጣ ስት የተሻላት ነበር የመሰለኝ። እሱ እኮ ነው ችግሩ። ሰሞኑን የመጣው ዕለት ምን ተገኝተው ነው ብላት የማይረባ መልስ ነው የሰጠች። ብቻ አዘናግታ የማይሆን ነገር እንዳታደርግ ነው የፈለኩት። አይዞ ቀና ቀናውና ማሰብ በላሁን ግባና አረፍበት። አይኑ ሁሉ በርበሬ ይመስሏል። እሺ ማዘር፣ እንቅልፍ በዛው ከጣለኝ ይቀስቅሱ። አይዞ እቀሰቅሳለሁ። ሂድ ግባና ተኛ። እንኳን ደህና መጣህ ኢንስፔክተር። አመሰግናለሁ። ተቀመጡ። የሄዳችሁበት ስኬታማ ነበር? የመረቡን ስር ከመያዝ አንጻር ገና ብዙ ስራ ይጠብቀናል። ቢሆንም ትክክለኛ መስመር ላይ ያለን ይመስለኛል። የመተማን አይነት የጠረፍ ከተሞች መሰረት የሚያደርጉ ወንጀሎች ድንበር ተሻጋሪ እንደመሆናቸው መጠን ጠንከር ያለ ስራ ይፈልጋሉ። ያው ቢሆንም ዞራ ዞራ አህያ ጅብ ናት። ወደ ዋና ጉዳያችን እንግባና የትላንቱን የወንጀል ሪፖርት ስመለከተው ነበር። ከላይ ሳየው ቀለል ያለ ነገር ቢመስልም የፈጠሩብኝ ነገሮች አሉ። አንዲት ነፍሰ ጡር ሴት ሁለት ጎልማሶችን ገላ አንድ ወንድና አንድ ሴት ላይ የከፋ ጉዳት ማድረሷ የተለመደ አይደለም። ምናልባትም ተባባሪዎች ሊኖራት የሚችሉ ይመስለኛል። ስለዚህ በሁለት ቡድን ተከፍላችሁ አንደኛው ቡድን ተጠርጣሪዋ ላይ ትኩረት አድርጎ በዙሪያ ላይ ያሉ ክነቶችን የሚመረምር፣ ሁለተኛው ቡድን ደግሞ ወንጀሉ ከተፈጠረበት ቦታ አንስቶ የተሰበሰቡ የፎረንሲክና ሌሎች መረጃዎች ውጤት እውነታዎችን ብቻ መሰረት አድርጎ ባጭር ጊዜ ውስጥ የወንጀሉን ስር መሰረት እንድደርሱበት ፈልጋለሁ። ተጨማሪ ነገር ከሌለ ስራችሁን ጀምሩ። ሄሎ ራኪ፣ ምን ሆነሽ ነው በፈጣሪ? ሄሎ ሄሎ፣ ማን ልበል? አቶ አብርሃም? አቤት፣ አብርሃም ነኝ። ምን ነው ራኪ፣ ደህና አይደለች እንዴ? ደህና ናት። ከአዲስ አበባ ፖሊስ ነው የምደውለው። ራኪብ እኛ ጋር ናት። በፈጣሪ ስም፣ እሷ ግን ደህና ናት? ደህና ናት። አቶ አብርሃም፣ ፒያሳ ሶስተኛ ፖሊስ ጣቢያ መጥተው ልናናግረውት እንፈልጋለን። እሺ እመጣለሁ። ወንጀል ምርመራ ክፍል ቢሮ ቁጥር 207 ብለው ይግቡ። እሺ እመጣለሁ። አዳር እንዴት ነበር? አስቸገረች እንዴ? አረ እንደውም ከእንቅልፏም አልነቃች። ኦኬ አንዴ ውጭ እናወራ።
አሁን ባለው የጤና ምርመራ ሁኔታ ፊዚካሊ ደህና መሆኗን ያሳያል። የአእምሮ ደህንነቷን በተመለከተ ግን ተጨማሪ ምርመራ ማድረግ ይኖርብናል። ከዚህ በምትወስዷት ጊዜ ከፍተኛ ጥንቃቄ ማድረግ ይኖርባቸዋል። ራሷን ልትጎዳ ስለምትችል በጥንቃቄ ያዟት። በተጨማሪም የአእምሮ ሐኪም ቢያያት መልካም ነው። እሺ፣ ለበላይ ኃላፊዎች ያሳውቃል። መልካም፣ ሙሉ ሪፖርቱ ተዘጋጅቷል። ነርሷ ማህተም አድርጋ ትሰጣቸዋለች። ጋይት ነው የምትተዋወቁት? አዲስ አበባ ዩኒቨርሲቲ አብረን የተማርነው። ስለ ተጠርጣሪው የአእምሮ ሁኔታ ምን ያክል ታውቃለህ? ማለቴ የአእምሮ ጤና እክል አጋጥሟት ያውቃል? በጣም ጤነኛና ሰላማዊ ሰው ነች። እሺ፣ ይህን ወንጀል ልትፈጽም የሚያስችላትን ጉዳይ አውርታ ወይም አጫውታ ታውቃለች? እንዴት ብዬ ልንገርሽ? ራኬብ እንኳን እንደዚህ አይነት ወንጀል ልትፈጽም ይቅርና የአንዲት ነፍሳትን ሕይወት ለማጥፋት የሚያስችል ጭካኔ የሌላት እጅግ በጣም ሩሩና ጭምት ልጅ ነች። ይለሽ ሚሊልሽ ብቻ ፈጣሪ ምረቱን ያወርድላቸው እንጂ ከዛ በኋላ ስላለው ነገር እኔ እጨነቅበታለሁ። አንድ ጊዜ ወንጀሏን ካመነ ፖሊሶቹ ምን ያደርጓታል? ወይን ያስቀምጠው መቀለም ነው። ግድ የለሽም አልኩሽ። አይደለችም እሷ በዚህ ጉዳይ ላይ ሲያልፍ የተነካካ ሁሉ መፈጠሩ እስከሚጠላ ዋጋውን ሰጧል። የማምነው አይለመነኝ የተፈጠረበትን ቀን ነው ማስረግመው ነው ይበጥረ። ይቅርታ፣ ራኬብ እዚህ ነች? ማነች ራኬብ? ከፖሊስ ጣቢያ እዚህ ልትወልድ መጣችው። አንተ ምን ሆነ? ጓደኛዋ ነኝ። ባለቤቷ ነው? አይ አይደለሁም፣ እንዲሁ የቅርብ ጓደኛዬ ነች። ልጁ ያንተ ነው? አይደለም። እባክሽ ላይ አትችላለሁ? መግባት አትችልም። ወደዛ ፈንጠር ብለህ መቆም ትችላለህ። እሺ Gobes, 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 metta, metta.
ይቅርታ ሲስተር። አቤት። እባክሽ ሎላ ደስጭል። ቆይ ምንድን ነው ይሄ? ይሄ ዛጎልና የእናቷ ቀሚስ ቅዳጅ ነው። እንደሚረዳ ታውቃለሁ። ከጠቀማት ዝሽ ላትግቢ። በሰላም ተገላግላለች። ሲሳር፣ እሷስ እንዴት ነች? በጣም ደህና ናት። ልጁ ማሞቂያ ክፍል ውስጥ ገብቷል። አይዞ። ወንጀሉ በተከሰተበት ቦታ የተገኙ መረጃዎችን በተመለከተ የመጀመሪያው የሁለቱ ማቾች ያስከሬን ምርመራ ውጤት ደርሷል። አንደኛው ሰው ህይወቱ ያለፈው አይኖቹ ላይ በተደጋጋሚ በስለት ተወክቶ እንደሆነ የምርመራ ውጤቱ ያሳያል። ከዚህም በተጨማሪ እጆቹ ወደ ኋላ ታስሮ ጥቃት እንደደረሰበትም ያሳያል። የሁለተኛው ሰው ግን የወይዘሮ ፍቅርተ ወንድምን በተመለከተ ምንም አይነት የስለት ጥቃት አልደረሰባቸው። የራስ ቀላቸውን በብረት ተመተው ህይወታቸው እንዳለፈ በመጋዘን ውስጥ በደም ተበክሎ ወድቆ ያገኘነው ብረት ላይ የተወሰደው ሳምፕልና የአቶ ሄኖክ የደም ሳምፕል ተመሳሳይ መሆኑን አረጋግጦልናል። ከዚህም በተጨማሪ እዛው ወንጀል የተሰራበት ቦታ ላይ አንድ አሻራ የተገኘ ሲሆን እሱንም ለምርመራ ተልኳል። ሁለተኛው ማሽ ማነትን በተመለከተ ግን አንዳንድ መረጃዎችን እያሰባሰብን እንገኛለን። በእኛ በኩል ተጠርጣሪዋ ከሰመመን በነቃችበት ሆስፒታል መጧ መጥቶ ደውኔት ስለገባች በረጋ መንፈስ ቃሏን መቀበል አልቻለም። በዚያ ያዩትም ዶክተሮች የአይምሮ ጤና ምርመራ ምናልባትም ሕክምና ያስፈልጋታል ስላሉ ከወሊድ እንደወጣች ወደ አማኑኤል ሆስፒታል ሄዳ ከዛ መልስ ነው ቃሏን ለመቀበል ያዘብነው። 24 ሰዓት ሙሉ ግን የኛ ሰዎች ክትትል እንዳይለያት አርገናል።
የሷን የቅርብ ጓደኛና የተጎጂዎቹን ቤተሰብ አናግረን ባገኘነው መረጃ መሰረት ወንጀሉ ለተፈጸመ የሚያስችላት ፍንጭ ቢኖርም ሙሉ ለሙሉ ግን የወንጀለኛው ማንነት ከመያስረዱ መረጃዎችን ከመሰባሰብ አንጻር ግን ገና ነን። አጠቃላይ ሪፖርቱን እዚህ ተካቷል። መልካም የሁለታችሁንም ዝርዝር ሪፖርት ካዩአቸው በኋላ በዝርዝሩ ሁኔታዎች ላይ ከሙሉ ቡድኑ ጋር እንመነጋገርበት ይሆናል። ማንነታቸውን ለመለየት ያስቸገሩን ወንጀለኞች በተመለከተ እነሱን ለመለየት የሚረዳ የመረጃ ያሰባሰብ ዘዴ በመቀየስ ላይ ያሉ ባለሙያተኞችም ስላሉ ውይይት አድርጉበት። ሆስፒታል የገቡትን ተጎጂዎችስ በተመለከተ ምን አዲስ ነገር አለ? ተጎጂዎቹን በተመለከተ አቶ አክሊሉ ራሳቸውን ቢያውቁም የከፋ ጉዳት ሊያስከትል ይችላል በጤናቸው ላይ በማለት ዶክተሮቹ እንድናናግራቸው አልፈቀዱም። ወይዘሮ ፍቅርተ እስካሁን ራሳቸውን አላወቁም። ጉዳታቸውን በተመለከተ ቀደም ሳጀመረድ ማቾቹን በተመለከተ እንዳለው ሁሉ ወይዘሮ ፍቅርተ አይኗን በስለት ተወቅታ ጉዳት የደረሰባት ሲሆን በሌላ በኩል አቶ አክሊሉ ግን የስለት ጉዳት አልደረሰበትም። አጠቃላይ ሪፖርቱን ደግሞ ከዶክተሮቹ እየጠበቅን ያለን። መልካም ምርመራችሁ ተጠናክሮ ይቀጥል። ተጨማሪ እርዳታ የምትፈልጉበት ነገር ካለ አሳውቁኝ። ጨርሻለሁ። መጠን ለመረዳት ይረዳን ዘንድ የወሰድናቸው የምርመራ ውጤቶች ናቸው። እንደምታዩት ሁለቱም የጉዳት የደረሰባቸው ጉዳት አይነት የተለያየ ነው። ነገር ግን የሚያስፈልጋቸው የህክምና አይነት ተመሳሳይ ነው። ይኸውም ኒሮ ሰርጀሪ ይባላል። በቀላሉ የጭንቅላት ቀዶ ጥገና ማለት ነው። ህክምናው እኛ ሀገር ይሰጣል። የምንሰጠው ህክምና ግን ዊዝ ሊሚትድ ሪሶርስ ነው። ስለዚህ የተሻለ ህክምና ለማግኘት አቅም ካላችሁ ወደ ውጭ ሀገር ወስዳችሁ ማሳከም ከቻላችሁ የተሻለ ፋሲሊቲ ታገኛላችሁ። እንችላለን ዶክተር። ማድረግ የሚገባንን ብቻ በቅደም ተከተል አስረዳን ሄዶ እንዲታከሙ አደርጋለሁ። መልካም። እኛ ዝርዝር ሜዲካል ሂስትሪና ሪፈሩን አዘጋጅላችኋለን። ያው እዛ በድጋሚ መመርመራቸው ስለማይቀር እዚህ ሀገር የሆስፒታል ኤጀንቶች ስላሉ የምንሰጣችሁን የሜዲካል ኮንዲሽን ይዛችሁ ሆስፒታል መምረጡንና የመጓጓዣ ፕሮሰሱን ታሰናዳላችሁ። እሺ ዶክተር፣ እናመሰግናለን። እግዚአብሔር ይስጥልን። እሺ እሺ። ወልካ እንኳን ደስ አለሽ። እንኳን ማርያም ማርያም ታንዴት። እሺ ማዘር፣ እስቲ አሁን ምን አስቸገረው? ለምን ችግር አለው? ፈጣሪ በሰላም ገላግሏት መጥቼ ደግሞ አይኗን ሊባልኩኝ እንደዚህ ትላለ? አሁን እንዴት ናት? ደህና ናት። ልጅዋስ? ያው ሙቀት ክፍል አስገብተውታል ግን ደህና ነው። ወንድ ልጅ ነው እንዴ? አዎ። ኧረ ደስ ይላል። እኔ ምልህ ምን ጉድ ነው የምሰማው? ምን? እኔም ግራ ገብቶኛል ማዘርዬ። ፈጣሪ መፍትሄውን ይፈልግ። አይዞ፣ ለሁሉም ፈጣሪ አለ። ዋናው ጤና ነው። አይዞ የኔ ልጅ። ራኬብ ተነሽ ተነሽ፣ ልጅሽን አጥቢ።
ማለት ነው? የምን አባሽ ልጅ ነው ይዘሽ ጥፊ ከዚህ? ምን አልሽ? ጥፊ ከዚህ ምን ይሻል? እንዴ ምን ሆነሽ ነው? ልጅሽ እኮ ነው። ይዘሽ ጥፊ ከዚህ። ነጦች ያሳድጋሉ፣ ከዛ እናንተ ትገሉታላችሁ። ጥፊ ከዚህ አሁን። ምን ሻራክ? ተረጋጊ። ልጅሽ ነው እያልኩሽ ነው። ጥፊ ብያለሁ። ሲስተር ምን ተፈጠረ? ዴ ልጅቷ አይምሮ አልካ አይመስለኝም። ልጅቷ ልጅን ታጠባው ይቅርና ጉዳት እንዳታደርስበት ራሱ ፈራለሁ። እንዴ ምን እና ምን ማድረግ የሚሻለው? እንግዲህ ልጁ የእናት ጡት ወተት ማግኘት ካልቻለ አንድ ቁጥር ፎርሙላ የቆርቆሮ ወተት አለ፣ እሱ እንዲጀምር እናደርጋለን። ከዛ ማሞቂያ ክፍል ውስጥ እናቆየዋለን። አንተ ባለቤቷ ነህ? አይ የቅርብ ጓደኛዋ ነኝ። ለጊዜው ምንም አይነት ዘመድ ስለሌላት ምንም አይነት ነገር ቢያስፈልግ ነው ያለው። ያው እንግዲህ እሷ በምጥ ስለወለደች እዚህ መቆየቷ ያን ያህል አስፈላጊ አይደለም፣ ግን በተቻላችሁ መጠን የአእምሮ ዶክተር የሚያይበትን መንገድ ብታስተካክል ይሻላል። እሺ፣ አመሰግናለሁ ሲስተር። ምን ማድረግ እንደሚችል ፖሊሶቹን አናግሬ ይመለሳሉ። ይሄ መኪና ግን የሚያስቸግር መኪና ላለው ብትል ጭንቅላትን ነው እንደፊኛ ማፈነደው። በሩን ዝጋው። ሹፌሩን አርፎ መንገዱን እንዲነዳ ንገሩ። ዝም ብለህ እንዳታቆም ጉድ ታደርገኛለህ። አሁን ደግሞ ቀስ ብለህ በዝግታ ትመጣ ነው። ልጆቼን ካቴና ትፈታለህ። አፍጥነው ነው።